ሰላም ጤና ይስጥልኝ። እንዴት ናችሁ ያቦጊዳ ሚዲያ ተከታታዮች? በዛሬው ፕሮግራማችን ዓለም ላይ ቁጥር አንደኛ ስለሆነው የቪዲዮ ኤዲቲንግ ሶፍትዌር አሳያችኋለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እሺ ተመልካቾቻችን፣ ዛሬ ማሳያችሁ ስለ አዶብ ፕሪሚየር ነው። አዶብ ፕሪሚየር በዓለም ላይ ቁጥር አንደኛ የቪዲዮ ኤዲቲንግ ሶፍትዌር ነው። በርካታ ፊልሞች በዚህ ሶፍትዌር ኤዲት ተደርጓል። ለምሳሌ መጥቀስ ቢቻል እነ አቫተር በአዶብ ፕሪሚየር ነው ኤዲት የተደረጉት። ቪዥዋል ኢፌክቶቹ በአፍተር ኢፌክት በሚባል ሶፍትዌር ነው የተሰሩት። ስለዚህ ይሄ ሞር አድቫንስድ የሆነ ሶፍትዌር ነው። ስለዚህ ሶፍትዌር ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። ለዛሬ ግን መሰረታዊ ስለሆነው የሶፍትዌሩ አካል ነግራችኋለሁ። መጀመሪያ አዶብ ፕሪሚየር ሶፍትዌርን ኮምፒውተራችን ላይ መጫን ይኖርብናል። አዶብ ፕሪሚየር ሶፍትዌር ኮምፒውተር ላይ የሌላችሁ ሰዎች ሶፍትዌሩን ዳውንሎድ የምታደርጉበትን ቦታ ከታች ዲስክሪፕሽን ቦክሱ ላይ አስቀምጥላችኋለሁ። ከዛ ዌብሳይት ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እሺ፣ ሶፍትዌሩን ከጫን በኋላ መጀመሪያ የምናደርገው ምንድነው? ሶፍትዌሩን እንከፍተዋለን። መጀመሪያ ሶፍትዌሩን ስንከፍተው ይህ ዊንዶ ይመጣልናል። ይህ ዌልካም ቱ አዶብ ፕሪሚየር ዊንዶ ይባላል። እዚህ ጋር ምንድነው ያለን? ኒው ፕሮጀክት የሚል አለ፣ ኦፕን ፕሮጀክት የሚል አለ። ሌላ ቦታ ላይ የጀመራችሁት ፕሮጀክት ካለ ኦፕን ፕሮጀክት ብላችሁ እዚህ ጋር መክፈት ትችላላችሁ። ግን እኛ አሁን ከመጀመሪያው ጀምሮ ስለሆነ ማሳያችሁ አዲስ ፕሮጀክት ነው እዚህ ጋር ክሬት የምናደርገው። ስለዚህ እዚች ጋር ኒው ፕሮጀክት የምትለዋን ክሊክ እናደርጋታለን። ኒው ፕሮጀክትን ክሊክ ስናደርጋት ይህ ዊንዶ ይከፈትልናል። ይህ ዊንዶ ምንድን ነው? አዲስ ፕሮጀክት ክሬት የምናደርግበት ዊንዶ ነው። እዚች ጋር ኔም ይላል። እዚች ቦታ ላይ የምንጽፈው ምንድን ነው? የፕሮጀክታችንን ስም ነው። ለምሳሌ ዜና ከሆነ የምሰሩት ኒውስ ሊሆን ይችላል። የፕሮጀክታችሁን ስም እዚች ጋር ትሰጡታላችሁ። ለምሳሌ እኔ ቲቶሪያል ስለሆነ የምሰራው ለምሳሌ ቴስት ፕሮጀክት እንበለው። ያው እንደምታዩት ቴስት ፕሮጀክት ብዬለታለሁ። ከዛ በኋላ ከታች ያለው ላይ ስንመጣ ሎኬሽን የሚል አለ። ሎኬሽን የሚለው ላይ ምንድነው የሚጠይቀን? ፋይሉን የት ሴቭ ላድርግላችሁ ነው የሚለን። ፕሮጀክታችንን የፕሮጀክታችንን ፋይል የቱ ጋር ሴቭ ላድርግላችሁ ነው የሚለን። አሁን ባይ ዲፎልት እዚህ ጋር አዶብ ፕሪሚየር ራሱ ዲፎልት ሎኬሽኑ ይሄ ነው። ስለዚህ እኛ ፋይላችንን ኦርጋናይዝ ማድረግ ስላለብን የኤዲተር አንዱ ኳሊቲ ፋይሉን ኦርጋናይዝ ማድረግ መቻሉ ነው። ስለዚህ ፋይላችንን ፕሮፐርሊ ሪማይንድ የምናደርግበት ቦታ ወይም ደግሞ የምናስታውስበት ቦታ ጋር ማስቀመጥ መቻል አለበት። ስለዚህ ከስተማይዝ የሆነ ሎኬሽን ቦታ እንሰጠዋለን። ስለዚህ ብሮስ የምትለዋን እነካትና ለምሳሌ ሎኬሽኑን ዲስክቶፕ ላይ እናደርገው። ለምሳሌ ዲስክቶፕ ላይ እዚች ጋር አዲስ ፎልደር ክሬት እናደርግና ፕሮጀክት ፋይል እንበለው። የፎልደሩን ስም ፕሮጀክት ፋይል እንበለውና ፎልደሩን ውስጥ እንከፍተውና እዚች ጋር ሰሌክት ፎልደር የምትላለች ሰሌክት ፎልደር እንለዋለን። ይኸውላችሁ እንደምትመለከቱት እዚህ ጋር አሁን ሎኬሽኑ ተቀየረ። የቱ ጋር ሆነ? ዲስክቶፕ ላይ ፕሮጀክት ፋይል የሚለው ፎልደር ውስጥ አረግ ነው ማለት ነው። ከዛ በኋላ ወደሚቀጥለው ስቴፕ ስንሄድ እዚህ ጋር አሁን የእኔ ኮምፒውተር ግራፊክስ ካርድ ስላለው እዚህ ጋር ሜርኩሪ ፕሌይባክ ኢንጂን የሚለው ወይም ደግሞ ጂፒዩ ይላል። ግራፊክስ ፕሮሰሲንግ ዩኒት ማለት ነው። ስለዚህ የኔ ግራፊክስ ካርድ ስላለው ይህን መምረጥ እችላለሁ። የእናንተ ኮምፒውተር ግን ግራፊክስ ካርድ ከሌለው እዚኛው ላይ ነው፣ ከታች ያለው ላይ ነው ራሱ አውቶማቲካሊ የሚመርጥላቸው። ይህ ምንድን ነው? ሜርኩሪ ፕሌባክ ኢንጂን ሶፍትዌር ኦንሊ የሚል ሴቲንግ አለው። ስለዚህ የኔ ኮምፒውተር ግራፊክስ ካርድ ስላለው ራሱ ሰሌክት አድርጎታል። ከታች ያለው ጋር ስንመጣ እዚህ ጋር ቪዲዮ የሚል አለ። ይሄኛውን ታይም ኮድ የሚለው ላይ እናደርገዋለን፣ ምክንያቱም እኛ የምንጠቀመው በታይም ኮድ ስለሆነ ታይም ኮድ የሚለው ላይ እናደርገዋለን። ከታች አውዲዮ የሚል አለ። አውዲዮ ፎርማቱን እዚህ ጋር አውዲዮ ሳምፕል የሚለው ላይ እናደርጓለን። ከታች ያለው ላይ ደግሞ ካፕቸር የሚል አለ። ካፕቸር ፎርማቱ እዚች ጋ ያለችው ዲቪ ያለው ይሁን። ሌሎቹ ሴቲንጎች እዚህ ጋር ስክራች ዲስክ የሚባል ሴቲንግ አለው። እሱኛውን በሚቀጥሉት አድቫንስ ሌቭል ወደሆኑት ቪዲዮዎች ስሰራ አሳያችኋለሁኝ። እሱኛውን በነበረበት እንተዋለን። ስለዚህ ለምሳሌ እዚህ ጋር ልክ ኦኬ ስለው አዶብ ፕሪሚየር ይከፈትልናል ማለት ነው። ስለዚህ የራሳችንን ቴስት ፕሮጀክት የሚባል ፕሮጀክት አዲስ ፕሮጀክት ከፈትን ማለት ነው። ከዛ በኋላ እስቲ ይሄንን ለጊዜው ሚኒማይዝ እናደርገውና ዲስክቶፕ ላይ ቅድም ያልኩትን የፕሮጀክት ፋይል የምትለዋን ፎልደር ክሬት ያረኳትን እስቲ ከፍተን እንየው። ልክ እሱን ከፍተን ስናየው ይኸውላችሁ እንደምትመለከቱት እዚህ ጋር ቴስት ፕሮጀክት የሚል የአዶብ ፕሪሚየር ፕሮጀክት ፋይል እዚህ ጋር ክሬት አድርጎልናል። ስለዚህ ፕሮጀክታችን እዚህ ጋር የተቀመጠው ማለት ነው። ሌላ ጊዜ ብዙ ፋይሎች ኦርጋናይዝ ሳናደርጋቸው ስንቀርፍ ብዙ ፋይሎች ሲበዙብን ብዙ ግራ እንዳያጋባን ፋይሉን የምናስታውስበት ቦታ ብናስቀምጠው ይመረጣል። አሁን ወደ አዶብ ፕሪሚየር እንመለስ። አዶብ ፕሪሚየርን ስከፍተው ይህ ዊንዶ ነው የሚከፈትልን። መጀመሪያ ላይ ይህ ዊንዶ ሶስት ሜን የሆኑ ቦታዎች አሉት። ለምሳሌ እዚህ ጋር የምትመለከቱት ይሄ ቦታ ሶርስ ሞኒተር ይባላል። ይህኛው ደግሞ ፕሮጀክት ሞኒተር ይባላል።
እዚህ ጋር የምታዩት ደግሞ ታይምላይን ይባላል። እዚህ ጋር ያሉት ደግሞ ፕሮጀክት ፋይላችንን ኦርጋናይዝ እናደርግበትና ኢምፖርት እናደርጋቸውን ፋይሎች የምናይበት ቦታ ነው። ስለዚህ እያንዳንዱን ቦታዎች እንደፈለግን መቀያየር እንችላለን። አንዱ ወደ ሌላ ቦታ ወደዚህ ማምጣት እንችላለን። ግን ሜን የሚባሉት ቦታዎች እነዚህ ሶስቱ ናቸው። አሁን ሁሉን ነገር አስተካክለናል። የመጀመሪያ ስራችን የሚሆነው ምንድን ነው? የቀረጽነውን ቪዲዮ ኢምፖርት አድርገን ለኤዲቲንግ ማመቻቸት ነው። ስለዚህ እዚች ጋር መጣና ፕሮጀክት የምትሏ ጋር እዚህ ጋር አሁን ኢምፖርት ፋይሎችን የምናደርግበት ቦታ እዚህ ጋር ነው የሚቀመጠው። ለምሳሌ ኢምፖርት ማድረጊያ ብዙ መንገዶች አሉት። ለምሳሌ እዚህ ባዶ ቦታ ላይ መታችሁ ደብል ክሊክ ስናደርገው ይላችሁ ፋይሉ የቱ ጋር ያለው ብሎ ያስመርጠናል። ለምሳሌ እኔ ዲስክቶፕ ጋር ነው ፋይልን ያስቀመጥኩት። እዚች ጋር ዲስክቶፕ ላይ ፋይል የምትል ቦታ አለች። ከዛ በኋላ እዚህ ጋር ቪዲዮስ የሚል አለ። እዚህ ጋር እንደምታዩት ቪዲዮቼ እዚህ ጋር አሉ። ከፈለጋችሁ ቪዲዮን እያንዳንዱን ለብቻ መክተት ትችላላችሁ። አለበለዚያም ደግሞ ሁሉንም ሰሌክት አድርጋችሁ መክተት ትችላላችሁ። እንደዚያ ደግሞ ካልፈለጋችሁ ከነ ፎልደሩ እዚህ ጋር እንደምታዩት ሰሌክት አድርጌው ቪዲዮ የሚለውን ፎልደር እዚህ ጋር ኢምፖርት ፎልደር የሚለውን ብነካው ከነ ፎልደሩ ኢምፖርት ያደርገዋል። ለምሳሌ ከነ ፎልደር ውስጥ ኢምፖርት አድርገን እንየው። መጀመሪያ ፎልደሩን ክሊክ ታደረጉትና ኢምፖርት ፎልደር የሚለውን እነኳለን። እንደምትመለከቱት ቪዲዮችንን ኢምፖርት አድርገው እዚህ ጋር ቪዲዮ የምትለዋ ፎልደር መጣች። እሷን ደብል ክሊክ አድርገን ስንከፍታት ይላችሁ እንደምትመለከቱት እዚህ ጋር ቪዲዮችን ኢምፖርት ሆኗል ማለት ነው። ሌላውን መንገድ ደግሞ ላሳያችሁ። ለምሳሌ ይህንን ላጥፋውና ሌላው መንገድ ደግሞ ቪዲዮ ኢምፖርት የምናደርግበት መንገድ እዚህ ፋይል ምለው ላይ ከላይ እንገባና ከዛ በኋላ ኢምፖርት የሚል አለ። እዚህ ጋር እንደምትመለከቱት ኢምፖርት የምትለውን መርጣታለን። ከዛ በኋላ የቅድሙ ሎኬሽን ላይ እንመጣና ከፈለግን ፎልደሩን ከፈለግን ደግሞ ሰፓሬትሊ ቪዲዮዎቹን ኢምፖርት ማድረግ እንችላለን። ስለዚህ እዚች ጋር ፎልደሯን ሰሌክት አድርገናት ኢምፖርት ፎልደር እንለዋለን ማለት ነው። ሌላው ደግሞ በኪቦርድ ሾርትከት መጠቀም ከፈለጋችሁ ኮንትሮል አይ ስትነኩ ኢምፖርት ማለት ነው። እንደምትመለከቱት ኢምፖርት ዲያሎግ ቦክሳችን ተከፈተ። ስለዚህ ቪዲዮ ፋይል የሚሆን ኦዲዮ ፋይል ሰሌክት አድርጋችሁ መክተት ትችላላችሁ ማለት ነው። ከነ ፎልደሩ ልክተተው። ስለዚህ ሰሌክት አድርገውና ኢምፖርት ፎልደር የምትለዋን መርጣት አለው። እንደምትመለከቱት እዚህ ጋር ፎልደራችን ኢምፖርት ሆኗል። ውስጡ ስንከፍተው ደግሞ ቪዲዮዎቻችን አሉ ማለት ነው። ከዛ በኋላ ደግሞ አውዲዮ ደግሞ እንዴት ኢምፖርት እንደምናደርግ አሳያችኋለሁ። በሴም ፕሮሲጀር ነው የምንከተለው። ተመሳሳይ ነገር ነው የምናደርገው። አሁንም ደብል ክሊክ እናደርጋለን ባዶ ቦታው ላይ። ከዛ በኋላ ባክ እንለዋለን። የምትፈልጉት ሎኬሽን ላይ ትመጣላችሁ፣ ፋይል የሚለው ላይ። ከዛ ኦዲዮ የሚል አለ። ኦዲዮ የሚለው ፎልደር ውስጥ ኦዲዮዎች ነው እዚህ ጋር ያስቀመጥኩበት። ዘፈኖችና ሳውንድ ኢፌክቶች ናቸው ያሉት። እነሱን ሰሌክት አድርጌው ፎልደሩን ኢምፖርት ፎልደር እለዋለሁ። እሺ፣ አሁን እንደምትመለከቱት አሁን ቪዲዮችንን ኦዲዮችንንም ኢምፖርት አድርገናል። አሁን ቀጣዩ ምዕራፍ ምንድነው የሚሆነው? ቪዲዮን ኤዲት ማድረግ መቻል ነው። ኤዲት ማድረግ ከመጀመራችን በፊት አንድ ወሳኝ ምዕራፍ አለ የምናልፈው። ይህ ምዕራፍ ምንድነው? ሲኩዌንስ ክሬት ማድረግ ነው። ሲኩዌንስ ማለት ምን ማለት ነው? እያንዳንዷን ከት የምንሰራበትና ቪዲዮን ኦርጋናይዝ የምናደርግበት ቦታ ነው። ሲኩዌንስ እንዴት ክሬት እንደምናደርግ አሳያችኋለሁ። የመጀመሪያው እዚች ጋር ከታች ኒው አይተም የምትል አለች። እሷን ክሊክ እናደርጋትና ሲኩዌንስ የሚል አለ። የመጀመሪያው ላይ ሲኩዌንስ የምትለዋን እንመርጣታለን። ከዛ በኋላ የኒው ሲኩዌንስ ዲያሎግ ቦክስ ይከፈትልናል። ከዛ በኋላ እዚህ ጋር በጣም ብዙ አይነት አማራጮች አሉ። ለምሳሌ ፊልም የምትሰሩ ሰዎች ታውቁታላችሁ፣ አሪ የሚባል ካሜራ አለ። እነዚህ HDVC የሚባሉ አሉ። ብዙ አይነት ካሜራዎች አሉ። ሬድ የሚባል አለ። ሶኒ ኤክስዲ የሚባሉ ካሜራዎች አሉ። እናንተ ኤዲት የምታደርጉት ቪዲዮ በምን ካሜራ ነው የተቀረጸው ብሎ ነው የሚጠይቃችሁ። ምክንያቱም የቪዲዮችን ፍሬም ሳይዝ እና የቪዲዮችን ፍሬም ሬት ማች ማድረግ አለበት ከምንከፍተው ሲኩዌንስ ጋር። ያለበዚያ ቪዲዮ ወይ ዙም ይሆንብናል ወይም ደግሞ ፕሮፐርሊ ፕሌይ አይሆንልንም ማለት ነው። የመንቀጥቀጥ ባህሪ ይኖረዋል። ስለዚህ እናንተ የቀረጻችሁበት ካሜራ እዚህ ጋር ካለ ጥሩ ትመርጡለታላችሁ። ለምሳሌ በ5D በ7D የቀረጻችሁ ሰዎች ካላችሁ እዚህ ጋር ዲጂታል SLR የሚል አለ። ዲጂታል SLR የምትለዋን ስትነኳት ለምሳሌ 1080p የቀረጻችሁት ወይስ ደግሞ 480p የቀረጻችሁት የሚለውን ያስመርጧቸዋል። ምክንያቱም ፉል ኤችዲ ከቀረጻችሁ እዚህ ጋር 1080p የምትለዋን ስትነካት 24 ፍሬም ፐር ሰከንድ አለ፣ 25 ፍሬም ፐር ሰከንድ አለ፣ ከዛ በኋላ ደግሞ 30 ፍሬም ፐር ሰከንድ አለ። ስለዚህ የምትፈልጉትን ሴቲንግ ትመርጣላችሁ። ግን የቀረጻችሁትን ፍሬም ሬት የማታውቁት ከሆነ ወይም ደግሞ ከቀረጻችሁት ቪዲዮ ጋር ፍሬም ሬቱ እና ፍሬም ሳይዙ ማች እንዲያደርግላችሁ የምትፈልጉ ከሆነ በጣም ኢዚ እና ቀላል መንገድ አለው። ለምሳሌ ይህንን ካንስል እንበለው፣ ለጊዜው አያስፈልገንም። ይሄ የቀረጽነው ቪዲዮ ጋር እንመጣና ለምሳሌ እኔ እዚህ ጋር 5 ቪዲዮዎች አሉኝ። አንዱ ቪዲዮ ላይ ራይት ክሊክ ሳደርግበት፣ ለምሳሌ ራይት ክሊክ አድርጌበት ፕሮፐርቲ ስለው እዚህ ጋር የቪዲዮን ሴቲንግ ይነግረኛል። ለምሳሌ እዚህ ጋር እንደምትመለከቱት ኢሜጅ ሳይዙ 1920x1080 ነው፣ ዊች ኢዝ ፉል ኤችዲ ማለት ነው።
ፍሬም ሬቴ ደግሞ 23.976 ይባላል። ይህ ማለት 24 ፍሬም ፐር ሰከንድ የተቀረጸው ቪዲዮ ማለት ነው። ስለዚህ በዚህ ይሄን አይታችሁ ሲኩዌንሱን ክሬት ማድረግ ትችላላችሁ ቀድም ባያችሁት መንገድ። ግን እኔ በጣም ቀላሉ መንገድ ሳሳያችሁ ቪዲዮን ደብል ክሊክ እናደርጋለን። ከዛ በኋላ እንደምትመለከቱት ቪዲዮን ደብል ክሊክ ሳደርገው እዚህ ጋር ሶርስ ሞኒተር ላይ አይመጣ። ሶርስ ሞኒተር ላይ እዚህ ጋር ስክራፕ ስናደርገው እንደምትመለከቱት ቪዲዮን ስክራፕ ሳደርገው የጎተትኩት ያሳየኛል ያለውበትን ቦታ። ከዛ በኋላ አንድ ቦታ ላይ የምትፈልጉትን ቦታ ለምሳሌ እዚች ጋር ኢን ብለው ኢን ማለት እዚች ጋር የምትመለከቷት ኦፕን ብራኬት ነች። እዚ ጋር ቅንፏን ስከፍቷት ኢን ማለት ነው መግባት ያዘው ማለት ነው። ከዚህ ጋር ጀምር አልኩት። ከዛ በኋላ ስክራብ አድርገን ውስጥና ለምሳሌ ልጅቷ ቆማ እስከምታወራቸው ድረስ ያለውን ውሰር ለምሳሌ እዚ ጋር። ከዛ በኋላ መጥተው ቁጭ እስከምትል ድረስ ያለውን ልክ ቁጭ ሲሉ ፈለኩት መጨረሻውን። ከዛ በኋላ እዚች ጋር ኢን እናልን ብያቸዋለሁ። ቀደም እዚህ ጋር ኢን ብለን ነበር እዚህ ጋር። አሁን ደግሞ እዚች ጋር ቀንፉ ብራኬቷን እንዘጋታለን። ስንዘጋው ክሎዝ እንለዋለን። ከዛ በኋላ እንደምትመለከቱት አሁን እዚህ ድረስ ያለው ክሊፕ ሰሌክት ሆኗል ማለት ነው። ከዛ በኋላ ቪዲዮውን እዚህ ጋር እንደምትመለከቱት ድራግ አድርገን እንይዘውና እዚህ ጋር መተን ሲኩዌንስ የሚለው ቦታ ላይ ባዶ ቦታ ላይ እዚች ጋር እንለቀዋለን። ስንለቀው ይውላችሁ እንደምትመለከቱት አዲስ ሲኩዌንስ ክሬት አደረገልን ማለት ነው። ልክ ልጅቷ ቁጭ ሲሏን ነበር ሰሌክት አድርገን የቆረጥነው። ይኸውላችሁ እንደምትመለከቱት አዲስ ሲኩዌንስ እኔ በመረጥኩለት ቪዲዮ ሰሌክት አድርጎ ከፍቶልኛል ማለት ነው። እንግዲህ እንደማልካችሁት እንደምትመለከቱት አሁን አዲስ ሲኩዌንስ ከፍተናል። ከዚህ በኋላ ነው እንግዲህ ይሄንን ቦታ በተለያዩ ቪዲዮዎች ምን ሞላው ማለት ነው። ከቶቹን እየቆራረጠን ምንፈልገውን ቴክስት ጨምረን ኢፌክቶችን እየጨመረን ሙዚቃዎችን እየጨመረን ሳውንድ ኢፌክቶችን እየጨመረን ምንሰራበት በጣም ረጅም ጊዜያችን እናሳልፍበት ቦታ ነው። ይሄ እንግዲህ ታይም ላይን የሚባለው ቦታ እዚህ ጋር ያላችሁ ቪዲዮን ፕሌ ያላችሁ ያያችሁትም የምትፈልጉትን ቦታ ቆርጣችሁ ማምጣት ትችላላችሁ። ከዛ በኋላ ሌሎች ቪዲዮዎችን እስቲ ቀጥለን እዚህ ጋር እናምጣና ነው። ለምሳሌ አንደኛው ሌላኛው ቪዲዮ ደብል ክሊክ ላድርገው። ከዛ ሶርስ ሞኒተር ላይ እንደምትመለከቱት መጣ። ከዛ በኋላ የምፈልገውን ፖርሽን መርጣለሁ። ለምሳሌ እዚህ ጋር ኢን አልኩት ኦፕን ብራኬት ከዚህ ጋር ጀምርና እዚህ ድረስ አልኩት። ከዛ እንደምትመለከቱት አሁን እዚች ቦታ ያለችውን ቦታ ሰሌክት አድርጌ ይዤዋለሁ። እንደ ቀድሞ ይሄንን ድራግ አድርጌ መውሰድ እችላለሁ። ለምሳሌ ግን እዚች ጋር ሁለት ፊቸሮች አሉ። እንደምትመለከቱት ቪዲዮና አውዲዮ ምልክት ያላቸው ሁለት ፊቸሮች አሉ። ለምሳሌ ቪዲዮን ብቻ እስቲ ለምሳሌ ድራግ አድርጌ እዚህ ታይም ላይን ላይ አምጥቼ እዚህ ጋር ቁጭ ባደረገው ይኸውላችሁ እንደምትመለከቱት የቅድሙ ቪዲዮ እዚች ጋር ያለችኛን ሳብ ስናደርጋት ይሄ ባሩ ይረዝምልናል። የአውዲዮ ዌቭን እናየዋለን ማለት ነው። ዌቭ ፎርሙን በደንብ ይታየናል እዚህ ጋር። እዚህ ጋር ቅድም ያመጣሁት ከነ ድምፁ ነው የመጣው። እንደምትመለከቱት ከታች እዚህ ጋር ሁለት ፖርሽኖች አሉት። ይሄኛው ቪዲዮ ነው፣ ከታች ያለው ደግሞ አውዲዮ ነው። እዚህ ጋር V1 V2 እና V3 የሚሉት ቪዲዮ 1 ቪዲዮ 3 ማለት ነው። ከታች ደግሞ A1 A2 እና A3 የሚል አለ። አውዲዮ 1 አውዲዮ 2 እና አውዲዮ 3 ማለት ነው። ስለዚህ ቅድም ድራግ አድርጌ ያመጣሁት ስታዩት ቪዲዮ ብቻ ነው የመጣው። ስለዚህ ይሄኛውን ድራግ አድርጌ ስላመጣሁት በዚችኛዋ ድራግ አድርጌ ስላመጣሁት ቪዲዮ ብቻ ነው የሚመጣው። ለምሳሌ ቆይሲችን ክሊክ እናድርገውና እናጥፋውና ዲሌት እንበለውና ከዛ እዚህ ጋር ኦዲዮን ብቻ ደግሞ እስቲ ድራግ አድርጌ ላምጣው እዚህ ጋር። ይኸውላችሁ እንደምትመለከቱት ኦዲዮን ብቻ ደግሞ ድራግ አድርጌ ሳመጣው ኦዲዮ ብቻ እዚህ ጋር ይመጣል። አያችሁት አለ ኦዲዮ ብቻ ይመጣል። ለምሳሌ ሁለቱንም ማምጣት ስፈልግ ቅድም እንዳደረግነው ነው ማድረገው ማለት ነው። እስቲ ኦዲዮን ሰሌክት አድርገን ኦዲዮን ዲሌት እናድርገውና ከዛ ዋናውን ቪዲዮ እዚህ ጋር ያለውን ቪዲዮን ይዤ ሁለቱንም ማለት ነው ኦዲዮንም ቪዲዮንም ይዤ እዚህ ጋር መቼ ቁጭ ሳደርገው ይላችሁ እንደምትመለከቱት ቪዲዮም ኦዲዮም አንድ ላይ መጣ ማለት ነው። ስለዚህ ከሆነ ቪዲዮ ላይ ኦዲዮን ብቻ መውሰድ ከፈለጋችሁ ሰሌክት ያደረጉትና የምትፈልጉትን ቦታ ኦዲዮን ብቻ ሳብ አድርጋችሁ አምታችሁ ታይም ላይ ቁጭ ታደርጉታላችሁ። እንደምትመለከቱት ኦዲዮን ብቻ ያሳየናል። ክሊክ ስታደርጉበት ደግሞ ድራግ አድርጋችሁ ስትወስዱት ግን ኦዲዮን ብቻ ድራግ አድርጎ ይወስድላችኋል ማለት ነው። ቪዲዮን ከፈለጋችሁም ደግሞ እንደዛው። ስለዚህ እያንዳንዱን ቪዲዮዎች እዚህ ጋር የመጣችሁ ኢምፖርት ያደረጋችሁትን ቪዲዮዎች ደብል ክሊክ እያደረጋችሁት ቪዲዮ ላይ የምትፈልጉትን ፖርሽን እየመረጣችሁ ለምሳሌ እዚህ ጋር አይታው ልጁን ኢን ትሉታላችሁ። ከዛ ልክ ጸጉሩን እስከምትነካው ድረስ ያለውን ከፈለግ ነው ለምሳሌ ሳብ እናደርገውና ልክ ጸጉሩን ስትነካ ያለው እናደርገዋለን። ከዛ አውት እንለዋለን። ከዛ በኋላ ሰሌክት አድርገን እናመጣውና ድራግ አድርገን እዚች ጋር ቁጭ እናደርገዋለን ማለት ነው። ከዛ ይውላችሁ እንደምትመለከቱት ቪዲዮ መጣ። ፕሌይ ስንለው ይሄኛው ሲያልቅ ወደሚቀጥለው ቪዲዮ ይሄዳል። ይሄኛውም ደግሞ ሄዶ ሲያልቅ ወደሚቀጥለው ቪዲዮ ይሄዳል ማለት ነው። እንደዚህ ነው እንግዲህ ከቶችን የምንሰራው ቪዲዮ የምንቆራረጠው እንደዚህ ነው ጓደኞቼ። አሁን ደግሞ ነገሮችን እንዴት ኢዚ ማድረግ እንደምንችል እናያለን። እንደምትመለከቱት አሁን እዚህ ጋር
ቪዲዮን ቆራረጥነው ከቶቹን አየናቸው እንጂ እዚህ ጋር ፕሪቪው አናያቸው። ስለዚህ ይሄ ማለት የትኛው ከት ምን ጋር እንደተቆረጠ ለማየት በጣም አስቸጋሪ ነው የሚሆነብን። ስለዚህ ይላችሁ እዚህ ጋር ከላይ ቪዲዮ ምትሏል ባሮ ላይ ተመጡና ክሊክ አርጋችሁ ትይዙና ወደ ላይ ከፍ ስናረጋው እንደዚህ ያሳየናል። አሁን እንደምትመለከቱት ይላችሁ ከቱ የቱ ጋር እንደተቆረጠ ሁሉ በደንብ ማየት እንችላለን ማለት ነው። አሁን ቪዲዮአችንን በዚህ መንገድ ከቆራረጥን በኋላ አሁን ለምሳሌ እኔ ይሄን ያል ቪዲዮ ቆራርጫለሁኝ። አሁን ለምሳሌ እዚ ታይምላይን ላይ ካመጣችሁት በኋላ ሐሳባችሁን ብትቀይሩ ለምሳሌ ይሄኛው ከት ልጅቷ ልክ ስትቆም ብቻ ከፈለጋችሁት ከዚህ በኋላ ያለውን ፉቴጅ ከዚህ በኋላ ያለውን ቪዲዮ እማትፈልጉት ከሆነ እንዴት አድርጋችሁ ነው እናወጣው ሚለውን እናያለን። ሁለት አይነት መንገዶች አሉ። ለምሳሌ ቪጋ ይላችሁ ሬዘር ቱር የሚባል አለ። እዚ ጋር እንደምታዩት ይሄ ሬዘር የሚባለው ቱል ምላጭ ማለት ነው። ጀስት መቁረጫ ነው። ክሊክ አድርጋችሁ አንዴ ተነኩትና ከዚህ ጋር መታችሁ ይላችሁ የምትፈልጉበት ቦታ መታችሁ ለምሳሌ እዚህ ጋር ክሊክ ሳደርገው ይላችሁ ቪዲዮ ለሁለት ቆረጠው እንደምታዩት። ከዛ በኋላ እዚህ ጋር ሰሌክሽን ቱል አለ። ሰሌክሽን ቱልን ሰሌክት እናረጋትና የማንፈልገውን ቪዲዮ ፓርት ነክተነው ዲሌት እንለዋለን። እንደምታዩት አሁን ቪዲዮ አጠረ። አያችሁት? አሁን ልጅቷ ልክ ስትቆም ብቻ ያለውን የፈለግነው ይኸው ስትቆም ብቻ ያለውን አየነው ማለት ነው። ለምሳሌ ደግሞ ቆይ ኮንትሮል ዜድ እንበለው አንዱ ማለት ነው። ኮንትሮል ዜድ አንዱ አረኩት። ሌላኛውን የመቁረጫ መንገድ ደግሞ ላሳያችሁ። መጀመሪያ ምንፈልገው ፖርሽን ላይ እንመጣለን። ቪዲዮ እንዲቆረጥ ምንፈልገው ፖርሽን ላይ ይላችሁ እዚህ ጋር የፈለግነው። ከዛ በኋላ ቪዲዮን አንዴ ክሊክ እናደርግበትና ቪዲዮ ላይ አንዴ ክሊክ አድርገንበት እዚህ ጋር የቪዲዮ መጨረሻ ላይ ስንመጣ ይላችሁ እቺ ቀይ ባር ትመጣለች። አያችኋት? ቀዩዋ ባር ትመጣለች። አንዴ ክሊክ ታደርጋችሁ ትይዙትና ወደምትፈልጉት ቦታ ጎተት ታደርጉታላችሁ። እንደምታዩት አያችሁ እየቆረጠ ያለውን እዛ ጋር ዊንዶ ላይ ያሳየናል ማለት ነው። ፕሮግራም ሞኒተር ላይ የምንቆርጠውን ቦታ ያሳየናል። አያችሁት? ልክ እዚህ ጋር ስንደርስ እንለቀዋለን። ይኸውላችሁ እንደምታዩት ተቆረጠውን። ከዛ በኋላ አሁን ይህን ቪዲዮ እንዴት እንደምናሳጠር እዚህ ጋር አይተናል። ለምሳሌ እዚህ ጋር ባዶ ቦታ ላይ ክፍት ቦታ ሆኗል። መቶ እንደምታዩት እዚህ ጋር ጨለማ ነው የሚሆንብን። ይሄኛውን አንደኛ ሰሌክት አድርገነው ወደዚህ ማስጠጋት እንችላለን ምንፈልገውን። ሌላው ደግሞ እዚህ ጋር ያላችሁ ባዶ ቦታው ላይ ክሊክ ታደርጉበትና አንድ ዲሌት የምትለዋን ስትነኩት ገጠመው። ስለዚህ ባዶ ቦታዎችንም እንደዚህ መሙላት እንችላለን ማለት ነው። ስለዚህ ችኛዋን ቪዲዮ አሳጠርናት እንደምታዩት። አሁን ደግሞ እስቲ ኢፌክቶች እንዴት እንደምንጨምር ላሳያችሁ። አሁን ይሄኛው ቪዲዮ ያላችሁ ከዚህኛው ቪዲዮ ወደሚቀጥለው ሲሄድ ትራንዚሽን መክተት ፈለግን እንበል ለምሳሌ። ትራንዚሽን ማለት ከአንዱ ከት ወደ ሌላኛው ከት ስንሄድ፣ ከአንዱ ቪዲዮ ወደ ሌላኛው ቪዲዮ ስንሄድ ማለት ነው። በሌላ አባባል መለወጫ ትራንዚሽኖች ወይም ደግሞ መሸጋገሪያዎችን እንዴት አድርገን መጨመር እንደምንችል አሳያችኋለሁ። እዚች ጋር እንደምትመለከቱት ኢፌክትስ ምትላለች። ኢፌክትስ ምትለዋን ስንነካት ብዙ አይነት ምርጫዎች ይመጡልናል። ለምሳሌ ይኸውላችሁ እዚህ ጋር እንደምታዩት አውዲዮ ትራንዚሽን አለ፣ ቪዲዮ ትራንዚሽን አለ፣ አውዲዮ ኢፌክት አለ፣ ቪዲዮ ኢፌክት አለ። እንደምታዩት አሁን የምንፈልገው ቪዲዮ ትራንዚሽን ነው። ስለዚህ እዚች ጋር ቪዲዮ ትራንዚሽን የምትለዋል ፖፕአፕ ሜኑዋን ስንነካት እነዚህ ይመጡልናል። ከእነዚህ ውስጥ አንደኛውን መርጠዋል። ለምሳሌ 3D ሞሽን የሚለውን እንንካው። ለምሳሌ ይኸውላችሁ እዚህ ጋር ኪዩብ ስፔን የሚል አለ። ለምሳሌ ኪዩብ ስፔን የሚለውን ድራግ አድርገን እንይዘውና እዚህ ጋር ሁለቱ ቪዲዮዎች መሀል ላይ እንለቀዋለን። እንደምታዩት ይኸውላችሁ እዚህ ጋር ሁለቱ ቪዲዮዎች መሀል ላይ ስለቀው ገባች እዚህ ጋር ኢፌክቷ። ቆይ ዙም አድርጌ ያሳያችሁ። ይኸውላችሁ እንደምታዩት አሁን ኢፌክቱ ገባ። ለምሳሌ ፕሌይ ብለን እንየው። ለምሳሌ ይኸውላችሁ፣ አያችሁ ትራንዚሽኑ ከአንዱ ቪዲዮ ወደ ሌላኛው ቪዲዮ ሲሄድ ትራንዚሽን ገባለት ማለት ነው። አያችሁት? ለምሳሌ ሌላ ትራንዚሽን መቀየር ፈለግን እንበል። ለምሳሌ ዲዞልቭ የምትሏ ላይ እዚህ ጋር መተን ዲዞልቭ የምትሏ ነካትና ለምሳሌ ክሮስ ዲዞልቭ የምትላለች። ለምሳሌ ክሮስ ዲዞልቭ የምትሏን ድራግ አድርጋችሁ ታመጡትና እዚያው የነበረበት ቦታ ጋር ቁጭ ታደርጉታላችሁ። አያችሁት? ገባ። አሁን እስቲ ኢፌክቱን እንየው እንዴት እንደሆነ። ይኸውላችሁ ዲዞልቭ አድርገው ማለት ነው። ስለዚህ እያንዳንዱን የምትፈልጉትን ቪዲዮ ኢፌክት ወይም ደግሞ ቪዲዮ ትራንዚሽኖችን እዚህ ጋር እየመጣችሁ መክተት ትችላላችሁ። ለምሳሌ ኢፌክት የምንለው ለምሳሌ ትራንዚሽንና ኢፌክት አንዳንድ ሰዎች ግራ ይገባቸዋል። ትራንዚሽን ማለት መሸጋገሪያ ማለት ነው። ለምሳሌ ኢፌክት በምሳሌ ላሳያችሁ። ለምሳሌ አሁን እዚህ ጋር ከለር ኮሬክሽን የሚል ኢፌክት አለ። ለምሳሌ ከለር ኮሬክሽን የምትለዋን ነክተናት እዚህ ጋር ለምሳሌ ከለር ባላንስ የምትላለች። እንደምትመለከቷት ከለር ባላንስ የምትለዋን አምጥተን አንደኛው ቪዲዮ ላይ ቁጭ እናደርገዋለን። ከዛ በላይ ላችሁ እንደምታዩት ገባ ከለር ባላንሱ። ግን እንዴት ነው ኤዲት ማድረግ የምንችለው? ከለር ባላንሱን እንዴት ነው ኢኳላይዝ ማድረግ የምንችለው የሚለው እናያለን። እዚህ ጋር ከላይ እንደምትመለከቱት እዚህ ጋር ኢፌክት ኮንትሮል የሚል አለ። እዚህ ጋር ኢፌክት ኮንትሮልስ የሚለውን እነካውና ይኸውላችሁ እንደምታዩት ይህን ቪዲዮ አንዴ ክሊክ ስናደርገው እዚህ ጋር ኢፌክት ኮንትሮል ይመጣል። እዚህ ቪዲዮ ላይ ይሄ ኢፌክት ገብቷል ማለት ነው። ለምሳሌ እንደምታዩት ከለር ባላንስ የሚለው ኢፌክት እዚህ ቦታ ላይ ገብቷል። ለምሳሌ እዚህ ጋር ሚድቶን ሬድ የሚለውን ብጨምረው ቪዲዮ ይኸውላችሁ ከለሩ ሲለወጥ አያችሁት? ሃይላይት ሬድ ባላንስ የሚል አለ። ለምሳሌ እዚህ ጋር እሱን አሁን ለምሳሌ ብነካው ይኸውላችሁ አያችሁት? ቪዲዮ እየጠቆረ ይመጣል ወይም ደግሞ እንትን እየሆነ ይመጣል።
ከለሮቹን እንደምትፈልጉት ያርጋችሁ እዚህ ጋር ማስተካከል ይችላልላችሁ። ሆረር ፊልም መስራት የምትፈልጉ ልጆች ምናምን እንደዚህ አይነት ኢፌክቶች አሉት። እዚህ ጋር እየመጣችሁ ያንዳንዳቸውን ጥናት አድርጉበት። በረንብ ተለማመዱት። አሪፍ አሪፍ ኢፌክቶች ታገኛላችሁ። ሶፍትዌሩ ቀርቦላችኋል። ሁሉ ነገር መጥቶላችኋል። ስለዚህ የእናንተን ክሬቲቪቲ ነው የሚጠይቀው ማለት ነው። ለምሳሌ ከላይ ያላችሁ አሴምብሊ የሚላለ ከለር የሚላለ ለምሳሌ እዚህ ጋር ባሮች ውስጥ ነገር ከለር የምትላለች ከላይ ያላችሁ የኛውን ዊንዶው እንዳለ ወይም ደግሞ ኢንተርፌሱ እንዳለ ወደ ከለር ኮሬክሽን ቱሎች ተቀየረ ማለት ነው። ለምሳሌ ኢፌክትስ የምትሏን ስነካት ከላይ ያለችዋን ኢፌክትስ ስታደርጉት የኢፌክት ኮንትሮሎቹ እና ኢፌክት ማስገቢያዎቹ ኢዝሊ ይመጡልናል ማለት ነው። ለምሳሌ እዚህ ጋር ኦዲዮ የሚላለ ኦዲዮ የሚለውን ስንነካው ለምሳሌ እዚህ ጋር ሚክሰሮቹ ለኦዲዮ የሚሆኑን ኢንተርፌሱን ወደ ኦዲዮ ስዊቴብል ሆነ ወይም ደግሞ ለሚመች አድርጎ ያስቀምጥልናል ማለት ነው። ስለዚህ ታይትል የምትለዋን ስነካት ለምሳሌ ወደ ታይትል ክሬሽን ቦታዎቹ ይመጡልናል። እነዚህን ኢዚሊ መጠቀም እንችላለን ማለት ነው። ለምሳሌ እኔ ወደ ነበርኩበት ወደ ኤዲቲንግ ወደሚለው ቦታ ላይ ልምጣ። ስለዚህ እዚህ ቦታ ላይ ስመጣ የቅድሙ ዊንዶ ይመጣልናል ማለት ነው። አሁን እስኪ ታይትል እንዴት ነው ክሬት የምናደርገው የሚለውን እኔ ደግሞ ታይትል ወይም ደግሞ ጽሁፍ ቴክስቶችን እንዴት ነው ክሬት የምናደርገው፣ እዚህ ቪዲዮ ላይ ጽሁፍ መጨመር ብንፈልግ እንዴት ነው የምንከተው የሚለውን አሳያችኋለሁ። እዚች ጋር የቅድሙ ዊንዶ ላይ እንመጣና ፕሮጀክታችን ወይም ደግሞ ፋይላችንን ኢምፖርት ወዳደረግንበት ቦታ እንመጣና እዚች ጋር ኒው አይተም የምትላለች ቅድም ሲኩዌንስ የከፈትንበት ቦታ ያለችዋ ማለት ነው። እሷን አንዴ ክሊክ እናደርጋትና እንደምታዩት እዚህ ጋር ታይትል የሚላለ ታይትል የምትለዋ እንነካታለን። ከዛ ላይ የታይትሉን ስም ንገረኝ ይላል። የፈለጋችሁትን ጻፉ። እኔ ለምሳሌ እዚህ ጋር ኤ ብዬ ሰጠሁት ስም ለምሳሌ ስለሆነ ኦኬም በለው። ከዛ በኋላ እንደምታዩት እዚህ ጋር ይሄ ዊንዶ ተከፈተልን። ከዛ እዚች ጋር ቲ የምትለዋን ነካትና እዚች ጋር ታይትል የምትለዋ ሾርት ከት ቲ ያለች እሷን ነክተናት እዚህ ባዶ ቦታ ላይ ክሊክ እናደርገዋለን። ከዛ ላ የምፈልጉትን ትጽፋላችሁ። ለምሳሌ እኔ እዚህ ጋር አቦጊዳ ብዬ ልጻፍ። ለምሳሌ እኔ አቦጊዳ ሚዲያ ብዬ ጻፍኩ እንደምታዩት። ከዛ በኋላ እዚህ ጋር ሰሌክሽን ቱል አለች። ሰሌክሽን ቱሏን ሰሌክት አድርገን ወደምትፈልገው ቦታ ላይ ፖዚሽን እናስይዘዋለን። ወደምንፈልገው ቦታ እናደርገው። ለምሳሌ ከታች ነው፣ ከላይ ነው፣ መሀል ላይ ነው፣ የቱ ጋር የፈለጋችሁት የሚለው እናንተ ትወስናላችሁ። ለምሳሌ እኔ መሀል ላይ ላድርገው እዚህ ጋር። ከዛ በኋላ እንደዚህ ካስተካከልነው በኋላ እዚህ ጋር ቀለም መቀየር ትችላላችሁ ወደ የምትፈልጉት ነገር። ለምሳሌ ሬድ ላድርገው እኔ ቀዩን። እንደምታዩት አሁን ጽሁፉ ቀይ ሆነ። እዚህ ጋር ብዙ አይነት ሴቲንጎች አሉ፣ እነሱን በሚቀጥለው ቪዲዮ አሳያችኋለሁኝ። ለአሁኑ ይሄ በቃናል። ስለዚህ እቺን እንዘጋታለን። እንደምታዩት እዚህ ጋር አዲስ የቴክስት ፋይል ተከፍቶልናል። ያቺን የቴክስት ፋይል ድራግ አድርገን እንይዛትና እዚህ ጋር መተን ባዶ ቦታ ላይ እናስቀምጠዋለን። እንደምታዩት አሁን ይኸውላችሁ እዚህ ጋር ባዶ ቦታ ላይ ስላስቀመጥኩት ጥቁር ስክሪን ላይ ነው ቴክስታችን የመጣው። አሁን ለምሳሌ እኔ የፈለግኩት ቪዲዮ ላይ ጽሁፉ ቪዲዮ ላይ እንዲሆን ነው የፈለግኩት ልበል። ቀደም እንዳሳያችሁ እዚህ ጋር V1 V2 እና V3 የሚሉ አሉት። ቪዲዮ 1 ቪዲዮ 2 እና ቪዲዮ 3 የሚሉ ሌየሮች ናቸው። ስለዚህ እችኛዋን ቪዲዮ 2 የምትለዋ ላይ ከላይ አስቀምጣታለሁ። ስለዚህ ልጅቷ ያለችበት ቦታ ላይ ይኸውላችሁ እንደምታዩት እዚህ ጋር አቦጊዳ የሚለው ጽሁፍ ልጅቷ ያለችበት ቦታ ላይ መጣ። አሁን እዚህ ጋር በደንብ ያልታያችሁ ከለሩ ሌላ ስለሆነ ነው። ለምሳሌ ቆይ ኤዲት አድርጌው ላሳያችሁ ድጋሚ። ደብል ክሊክ ታደርጉትና ጽሁፉን ለምሳሌ ጥቁር እናደርገው እስቲ። ሰሌክት እናደርገውና ጽሁፉን እዚህ ጋር ከለር ቅድም ያስተካከልንበት ቦታ መተን ጥቁር እናደርጓለን፣ ብላክ እናደርጓለን። ስለዚህ ይኸውላችሁ አሁን እዚህ ጋር ሰሌክሽን ቱል እንነካና ሌላ ቦታ እንሰጠዋለን፣ ሪፖዚሽን እናደርገዋለን ቦታውን። ትንሽ ፎንቷም ቦልድ ስላልሆነች ነው፣ ቀጭን ስለሆነች ነው በደንብ ያልወጣቸው። ስለዚህ ፎንቱን እስቲ እንቀይርላት። እዚህ ጋር ነው ፎንት የምንቀይረው። ይኸውላችሁ እንደምታዩት አሁን ፎንቱ የምንቀየርኩት አሁን ጽሁፉን በደንብ ይታይ ጀመረ። አሁን እንደምታዩት ይኸውላችሁ ጽሁፉ የምንፈልገው ቦታ ላይ መጥቶልናል። ከፈለጋችሁ ሪፖዚሽን ወይም ደግሞ ከለሩ መለወጥ ከፈለጋችሁ ጽሁፏ ላይ መታችሁ እዚህ ጋር የቴክስት ሌየሯ ላይ ደብል ክሊክ አድርጋችሁ ወደምትፈልጉበት ቦታ ማስተካከል ትችላላችሁ ማለት ነው። ለምሳሌ አሁን ይሄን ፊቷ ላይ እንዳይሆን ልጅቷ እዚህ መሀል ላይ ታች ማድረግ እችላለሁ። አሁን እዚህ ጋር ትንሽ ጠቆረ ስላለው ቪዲዮም ይህንን አሁን እስቲ በደንብ እንዲታይ ነጭ አድርገን እንየው። ይኸውላችሁ እንደምታዩት አሁን ጽሁፉ በደንብ ወጣ ማለት ነው። ስለዚህ በሚቀጥለው ቪዲዮ ሻዶ እንዴት መጨመር እንደምንችል፣ ስትሮኮች እንዴት መጨመር እንደምንችል በደንብ አሳያቸዋለሁኝ። ስለዚህ ቴክስት እንደዚህ ነው ክሬት የምናደርገው። ስለዚህ ለቴክስቱ ደግሞ ለምሳሌ ቴክስቱ በራሱ ትራንዚሽን ሊፈልግ ይችላል። አሁን ለምሳሌ እዚህ ጋር ፕሌ ብለው ይኸውላችሁ ግጥም ብሎ ነው የሚመጣው። ስለዚህ ኢፌክት እናደርግበት ብለን ብናስብ ለምሳሌ ቅድም ቪዲዮ ላይም ኢፌክትን ወይም ደግሞ ትራንዚሽን እንዳደረግ ነው፣ ለዚህ ቴክስትም ትራንዚሽን ክሬት እናደርግለት። ከዛ እዚህ ጋር ኢፌክትስ የሚለው ላይ እንመጣለን። መጀመሪያ ኢፌክትስ የሚለው ላይ መተን እዚህ ጋር ቪዲዮ ትራንዚሽን የሚላለ እንደምታዩት መጨረሻ ላይ ትራንዚሽን የምትለዋን ነክተናት፣ ለምሳሌ 3D ሞሽን የሚለውን የቅድሟ ኪዩብን የመረጥናትን አምጥተን ቴክስቱ ላይ እስቲ እናስቀምጠው። ይኸውላችሁ እንደምታደርጉት አስቀመጥኳት። ለምሳሌ እስቲ ፕሌ ብለን እንየው። ይኸውላችሁ 3D ሆኖ መጣ ማለት ነው ጽሁፉ። ስለዚህ እንደዚህ ነው የምናደርገው። እስቲ ደግሞ መውጫው ላይም ደግሞ ሌላ ኢፌክት ደግሞ አድርግበት እንየው እስቲ። ፔጅ ፒል የሚል አለ። እስቲ ፔጅ ፒል የሚለውን አንዱን ኢፌክት አምጥቼ መውጫው ላይ ደግሞ ላድርገው።
እስቲ ኒያው ሙሉ ነው ያላችሁ ጽሁፉ እንደምታዩት በ3D ገባ ከዛላ ጽሁፉ ሲወጣም ደግሞ ያላችሁ ፒል አርጉት ገልጦ ተወጣ ማለት ነው አሁን ያሳያችሁ እንዴት ኤዲት ማድረግ እንደምንችል ነው በሚቀጥለው ቪዲዮ ደግሞ እንዴት ኤክስፖርት ማድረግ እንደምንችል አሳያችኋለሁ ነገሮቹ ኢዚ ናቸው እናንተን ክሬቲቪቲ ነው የሚጠይቁት እናንተ በረም መለማመድ ያለባችሁ ሶፍትዌሩን በሚቀጥለው ቪዲዮ ደግሞ በጣም አድቫንስድ ስለሆነው ነገር አሳያችኋለሁ አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ ቪዲዮን ላይክ እና ቻናሌንም ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ ፒስ